በሶስት ዓመት ስትራቴጂ ከፋፍለን እየሰራናቸው ነው ያሉት። ስትራቴጂዎቻችን በሶስት ዋና ዋና አራት ዋና ዋና የትኩረት መስኮች ላይ ያተኩራሉ። አንደኛው ለደንበኞቻችን የምንሰጠውን አገልግሎት አስተማማኝና ተደራሽ ማድረግ የሚል ነው። ይሄም ከመሰረተ ልማት ማስፋፋትና ማሳደግ ወይንም ማዘመን ጋር የተገናኘ ነው። ሁለተኛው ደንበኛን ተኮር አገልግሎት መስጠት ነው። እንደ ተቋም አንዱ በሰርቬይም በገለልተኛ ወገን በየዓመቱ ሰርቬይንግ እንሰራለን፣ የከስተመር ሳትስፋክሽንን በተመለከተ። ከዛም በመነሳት በደንበኞች ዙሪያ ያሉ አገልግሎቶች ዙሪያ ያሉ ክፍተቶች በጣም ሰፊ ናቸው። እነዚህን ክፍተቶች በስትራቴጂዎቻችን እንዴት አድርገን መልስ እንሰጣቸዋለን የሚል በሁለተኛ ደረጃ እሱ ነው የያዝነው። በሶስተኛ ደረጃ ላይ ጤናማ የፋይናንስ አቅምና እንዲሁም ደግሞ ቀጣይነትን ማረጋገጥ፣ በአራተኛው ከተቃዋሚ አቅምን መገንባትና የሰው ኃይል አቅም የመገንባት ስራዎች ጋር የተገናኙ ናቸው። የ2016 በጀት ዓመታችን የስትራቴጂያችን የሁለተኛ ዓመት እቅድ አፈጻጸም ላይ ነው ያለ ነው። በበጀት ዓመቱ ከደንበኞች አገልግሎት እና ከተደራሽነት አንጻር ወደ 4,427,000 አዳዲስ ደንበኞችን አገናኝተናል። እቅዳችን 600,000 ነበረ። ስለዚህ አሁን አፈጻጸማችን 71% ነው ማለት ነው። ሌላው ከኤሌክትሪክ ያልደረሰባቸው የገጠር አካባቢዎችን ኤሌክትሪክ ተደራሽ ለማድረግ እየሰራ ነው ያለኑ። በ2030 ሁሉንም የህዝባችን የዘመናዊ ኤነርጂ ወይንም የኤሌክትሪክ ኤነርጂ ተደራሽ ለማድረግ እንደ ሀገር የተቀመጠ ብሔራዊ የኤሌክትሪፊኬሽን ፕሮግራም አለ። በዛ ውስጥ ብዙ ባለድርሻ አካላት አሉ። አንዱና ዋነኛው የኢትዮጵያ ኤሌክትሪክ አገልግሎት ነው። የኢትዮጵያ ኤሌክትሪክ አገልግሎት፣ ሌሎች የክልል ኤነርጂ ቢሮዎችም እንዲሁም ፕራይቬቶችም የግል ባለሀብቶችም እዛ ውስጥ ተሳትፎ ይኖራቸዋል። በአጠቃላይ ከግሪድ 65% ከኦፍ ግሪድ 35% ተጠቃሚ ለማድረግ ነው። በእኛ በኩል እየተገበረን ያለ ነው የግሪድ ኤሌክትሪፊኬሽን ፓርቱ ነው። በግሪድ ኤሌክትሪክ የሚያገኙ ከተሞች እንዲሁም ደግሞ ሚኒ ግሪድ፣ ሶላር ሚኒ ግሪድ፣ ሌሎች የኦፍ ግሪድ ሶሉሽኖች ወይንም አማራጭ የኤሌክትሪፊኬሽን ቴክኖሎጂዎች በፕራይቬት በክልል የኢነርጂ ቢሮዎች ተግባራዊ የሚደረጉ ናቸው። እኛ በአብዛኛው በስፋት ሶላር ሚኒ ግሪድ እና በተቋም ደረጃ ደግሞ ኢንስቲቱሽናል ፒቪ የምንላቸው በግሪድም በኤሌክትሪክም በሚኒ ግሪድም ሶላር ሚኒ ግሪድም ኤሌክትሪክ ያላገኙ አካባቢዎችን በተለይ ለሕዝብ አገልግሎት የሚሰጡ ተቋማት እንደ ትምህርት ቤት፣ ጤና ጣቢያ ወይም ጤና ኬላዎችን በኢንስቲቱሽናል ፒቪ ኤሌክትሪፋይ ለማድረግ እየተሰራ ነው ያለው። በዚህ በተደረገው እንቅስቃሴ 100 ከተሞችን ነው ተደራሽ ለማድረግ ታሳቢ የተደረገው። ያከናወነው ግን 116 ነው። ከቅዳችን በላይ ሰርተናል ማለት ነው። ሌላው ተቋማችን የፍጆታ ሂሳብ ገቢን ከኢነርጂ ሽያጭ ሰበስባል። ሌሎችም ከሌሎች አገልግሎቶችም ገቢ መሰብሰብ አንዱ ኬፒአይያችን ነው። በበጀት ዓመቱ ወደ 45 ቢሊዮን በጀት እንሰበስባለን ብለን ገቢ እንሰበስባለን ብለን አቅደን የሰበሰብነው ወደ 43 ወይም 42.5 ቢሊዮን ነው። ይሄም የእቅዳችን 95% አፈጻጸም ነው። እንግዲህ ከዚህ ውስጥ ደግሞ ተቋሙ የደንበኞችን የኤሌክትሪክ አስተማማኝነት ለማረጋገጥ ከሚሰራቸው የኦፕሬሽን ስራዎች በተጨማሪ ኢንቨስትመንት ስራዎችንም እንሰራለን። የሪሃብሊቴሽን
የአቅም ውስንነት ያለባቸው ኔትወርኮችን ደረጃ በደረጃ ከምናገኘው ገቢ ላይ በየዓመቱ እያቀደን እንሰራለን። ለዛ ሪሃብሊቴሽን ፕሮጀክቶች በብዛት አሉ። ለኦፕሬሽን የወጣው ወደ 53 ነጥብ ወይም 54 ቢሊየን አካባቢ ነው ወጪ ያደረግነው ማለት ነው። እንግዲህ ከዚህ ውጭ በፕሮጀክቶች ላይ የተሰሩ የሪሃብሊቴሽን ስራዎች አሉ። በአዲስ አበባ እና ከአዲስ አበባ ውጭ በክልል ከተሞች የኤሌክትሪክ አስተማማኝነትን፣ የኃይል ብክነትን፣ ተጨማሪ ለኢንቨስትመንት ወይንም ለኃይል ፈላጊዎች አቅም በኔትወርኩ ላይ መፍጠር ስራዎች ይሰራሉ። በአዲስ አበባ እና እየተሰራ ካለው ፕሮጀክቶች የሶስተኛ ምዕራፍ ወደ 81% ደርሷል። ስድስቱ ከተሞች የሚባሉ ደግሞ አሉ። የዞን እና የክልል ከተሞች ናቸው እነዚህ። የእነሱ ፕሮጀክቶች አፈጻጸም ወደ 92.5 ደርሷል። አዲስ አበባ ላይ አራተኛ ምዕራፍ አሁን እየጀመርን ነው ያለ ነው። በ2016 የግዢ ስርዓቱን ፈጽመን ኮንትራክተሩን የመቅጠር ስራዎችን አጠናቀናል ማለት ነው። ሌሎች 10 ከተሞች በክልል በተመሳሳይ ሁኔታ ስራቸው ተጀምሯል። ከመልካም አስተዳደር ጋር የተገናኙ እና ብልሹ አሰራር ጋር የተገናኙ ችግሮችን በተመለከተ በበጀት ዓመቱ ወደ 1077 በሚሆኑ ሰራተኞች እና አመራሮች በተለያየ ደረጃ በተለያየ ጥፋት ውስጥ የተገኙትን ከዝቅተኛ ቅጣት ከጽሁፍ ማስጠንቀቂያ እስከ ማሰናበት የደረሱ እርምጃዎችን ወስደናል። በተመሳሳይ በተቋሙ ንብረት ላይ በተለያየ ጊዜ ዘረፋ ጉዳት የሚያደርሱትን በፍርድ ቤት ክትትል የተደረገበት እና በዚህም የተቋሙን መብት ለማስከበር ጥረት የተደረገበት ጊዜ ነው። ከማህበራዊ ኃላፊነት አንጻር ወደ 57 ሚሊዮን የሚሆን 57 ሚሊዮን የሚሆን ገንዘብ ለተለያዩ ማህበራዊ አገልግሎቶች ድጋፍ አድርገናል። ዋና ዋናዎቹ የ2016 እቅድ አፈጻጸማችን እነዚህ ይመስላሉ። ዝርዝሮቹ ያው በጽሁፍ ታገኛላችሁ። የ2017 እቅድ ዋና ዋና ትኩረት የምናደርግባቸው አንዱና ዋነኛው ከዚህ ከደንበኞች አገልግሎት ጋር የተገናኙ የአሰራር የደንበኞች አገልግሎትን ግንኙነት ስርዓትን የማዘመን ስራዎች አሉ። እንዲሁም ደግሞ የውስጥ አሰራርን የማዘመን ጥናት ስናጠራ ነበረ። ይሄም ተግባራዊ የሚደረግበት በጀት ዓመት ነው 2017። ከአዳዲስ ደንበኞች አንጻር ወደ 6000 የሚሆኑ ደንበኞችን ለማገናኘት አቅደናል በ2017 በጀት ዓመት። እንዲሁም ደግሞ 200 የሚሆኑ አዳዲስ የገጠር ቀበሌዎችን እና ከተሞችን የኤሌክትሪክ አገልግሎት እንሰጣለን ብለን አቅደናል። ከገቢ አንጻር ወደ 58 ቢሊዮን ብር ለመሰብሰብ ነው ያቀር ነው። እንግዲህ ይሄ ከተለያዩ ምንጮች የሚሰበሰብ ገቢ ነው። ዋናው ግን የኢነርጂ ሽያጭ የሚመለከት ነው። በተመሳሳይ ሁኔታ የአገልግሎት አስተማማኝነትን ለማሳደግ የሚሰሩ የፕሮጀክቶች ስራዎች ተጠናክሮ የሚቀጥሉበት ይሆናል። ተጨማሪ ዘንድሮ የምንጀምረው ቀደም ሲል ከጀመርናቸው የ72 ከተሞች አዲስ በተገኘው ፋይናንስ ከዓለም ባንክ የእነሱን የግዢ እና ኮንትራክተሮችን የመምረጥ ስራ በበጀት ዓመቱ እናከናውናለን። የደንበኞችንም እርካታ ለማሳደግ አቅደናል። በዛም ውስጥ ከዚህ ከሞደርናይዜሽን ጋር ተያይዞ ያሉ ስራዎች በስፋት የምንሄድበት ሁኔታ ይሆናል። በሶስተኛ ላይ የማነሳው ጉዳይ ከዚህ ከየፍጆታ ታሪፍ
ማስተካከያ ጋር በተገናኘ ያሉ መረጃዎችን ነው። እንግዲህ እንደምታወቀው ኢትዮጵያ ሰፊ የታዳሽ ኃይል ምንጭ ወይም እምቅ ኃይል ያላት ሀገር ናት። ከሃይድሮ ከነፋስ ከፀሐይ እና ከጂኦተርማል ትልቅ እምቅ ሀብት እንዳላት በጥናትም የተደገፈ መረጃ ይሄንን ያረጋግጣል። ይሄንን ኃይል ወደ ኢኮኖሚ ልማት ለመቀየር የኃይል ማመንጫዎችን ከነዚህ የኃይል ምንጮች ወደ ኤሌክትሪክ በመቀየር አሁን በስፋት በዓለም ላይ ትልቅ ለኢኮኖሚ እድገት፣ ለማህበራዊ ልማት እና ለሌሎች የቴክኖሎጂ እድገቶች ከፍተኛ አስተዋጽኦ እያደረገ ያለው ኤሌክትሪክ ኢነርጂ ነው። ወደ ኤሌክትሪክ ኢነርጂ ለመቀየር ሰፊ ስራ ይሰራል ማለት ነው። ይሄ ስራ የሚሰራው አሁን ለምሳሌ ህዳሴን ብንመለከት፣ ህዳሴን ኃይል ወይንም ከውሃ ኃይል አመንጭተን ወደ ኢኮኖሚው ለማድረስ አንደኛ የውሃን ኃይል ወደ ኤሌክትሪክ ኃይል መቀየር ያስፈልጋል። ያንን የሚቀይር በኃይል ማመንጫዎች ላይ ያሉ መሰረተ ልማቶች አሉ። ኃይል ከመነጨ በኋላ ደግሞ ወደ ኢኮኖሚው ወደሚፈልገው ለማምጣት የኃይል ማስተላለፊያ መሰረተ ልማቶች ይገነባሉ። ደንበኞች ጋር ለማድረስ ደግሞ የማሰራጫ መሰረተ ልማቶች የሚገነቡ ይሆናል። ስለዚህ ከላይ እስከታች ደንበኛ ጋር ለመድረስ የሚወጡ የኢንቨስትመንት ወጪዎች አሉ። የኢነርጂ ሴክተሩ ይሄንን ወጪ በራሱ እየሸፈነ ተጨማሪ የኃይል ማመንጫዎችን እየገነባ የኢኮኖሚ እድገቱን ማስቀጠል ይጠበቅበታል። ይሄንንም በምናደርግበት ጊዜ ደግሞ ተወዳዳሪ የሆነ ከአገልግሎትም አንጻር ከተደራሽነትም እንዲሁም ደግሞ ጤናማ የፋይናንስ ቁመና ያላቸው ተቋማትን በሴክተር ውስጥ እንዲኖሩ ለማድረግ የኢነርጂ ታሪፍ ለመሰረተ ልማቱ እና አስፈላጊ ለሆኑት ለወጡት ወጪዎችን መሸፈን የሚያስችል እና ኢንቨስትመንቱን ማስቀጠል የኢኮኖሚ እድገቱን ማስቀጠል የሚችል እንዲሆን ሁል ጊዜ ጥረት ይደረጋል ማለት ነው። ቀደም ሲል የታየው ችግር ምንድን ነው? ብዙ የኢንቨስትመንት ስራዎች ሲሰሩ ነበር በኃይል ማመንጫዎች ውስጥ። ነገር ግን ኢንቨስትመንቶቹ የተሰሩት በብድር ነው የሚሰሩት። ያንን ብድር ደግሞ በወቅቱ መመለስ ያስፈልጋል። ያ ብድር በወቅቱ ካልተመለሰ ተጨማሪ የኃይል ማመንጫ ተጨማሪ ተደራሽነትን ለማረጋገጥ የመሰረተ ልማት ግንባታዎችን መስራት በጣም ያስቸግራል። ስለዚህ አንዱ በአገር በቀል የኢኮኖሚክ ሪፎርም ውስጥ የተሰራው ስራ ምንድን ነው? በከፍተኛ የዳ ጫና ውስጥ የነበሩትን በተለይ ሁለቱን ተቋማት የኢትዮጵያ ኤሌክትሪክ ኃይልን እና የኢትዮጵያን ኤሌክትሪክ አገልግሎት እዳቸውን ወደ መክፈል እና ጤናማ የፋይናንስ ቁመና እንዲኖራቸው በሪፎርሙ ብዙ ስራዎች ሲሰሩ ነበረ። በመጀመሪያው በ2010 እንደምታውቁት ከ12 ዓመት በኋላ ነው የታሪፍ ማስተካከያ የተደረገው። በዛ ሂደት ውስጥ በሚሆንበት ጊዜ አብዛኞቹ የኢትዮጵያ ኤሌክትሪካል የገነባቸው የኃይል ማመንጫዎች የማስተላለፊያ ስራዎች በሙሉ ብድራቸው ባለመከፈሉ ተቋሙ ሁለተኛ ቀጣይ ኢንቨስትመንትን ለማካሄድ በጣም አፈታኝ ሁኔታ ውስጥ የገባበት ሁኔታ ነው። ስለዚህ መንግስት ምንድን ነው ያደረገው? ይሄንን እዳ እንዴት አድርገን አሸጋሽገን ወደ ጤናማ የፋይናንስ ቁመና እንዲመጡና ሴክተሩን የሚፈልገውን የኢነርጂ ፍላጎት ማቅረብ የሚችሉ ተቋማት እናደርጋለን በሚል ብዙ ስራዎች ተሰርቷል። ይህ ማሸጋሸግ ከዛም ጋር ተያይዞ ደግሞ
በቀጣይነት የፍጆታ ሂሳቡ የወጣውን ቢያንስ የወጣውን ለኢንቨስትመንቱ የወጣውን ወጪ መሸፈን የሚያስችል እንዲሆን ጥረት ተደርጓል። የመጀመሪያው በ2010 ተግባራዊ የተደረገው እስከ 2014 ነው። በአራት ዓመት ጊዜ ውስጥ ነው የተተገበረው። ከ2014 እስከ 2016 ምንም ማሻሻያ አልተደረገም። በዚህም እንግዲህ እንደምታውቁት በእነዚህ ጊዜያቶች ውስጥ የነበረውን ደግሞ የግንባታ እቃዎች፣ የኦፕሬሽን እቃዎች የኢንፍሌሽን ኮስት ከፍተኛ ስለሆነ ተመልሰው ተቋማቱን በዛ የፋይናንስ ጫና ውስጥ እያስገቡ ስለሆነ ይሄን ከስር ከስር እያዩ ማስተካከል ያስፈልጋል ማለት ነው። ለዛ የኢነርጂ ፖሊሲ አለ፣ ታሪፍ የሚዘጋጅበት መመሪያ ወይም ጋይድላይን አለ። በጋይድላይኑ መሰረት በየአራት ዓመቱ ማስተካከያ እንዲደረግ ይመክራል። እሱ አሁን ያለውን የታሪፍ ሁኔታ የማስተካከያ ስራዎች ለመስራት ለአንድ ዓመታት ያህል በውስጥ አቅምና እንዲሁም ደግሞ በአማካሪ በውጭ አማካሪ የተደገፈ ጥናት ሲደረግ እንደነበረ እና ይህንንም ደግሞ የተዘጋጀውን ፕሮፖዛል ባለፈው ጊዜ ለሚመለከተው አካል በኢነርጂ ባለስልጣን በኩል ለሚኒስትሮች ምክር ቤት እንዲቀርብ እና እንደሚጸድቅ ያው ለህብረተሰቡ ለሚዲያ ገልጸን እንደነበረ ይታወሳል። በዛ መሰረት ሰኔ 13/2016 ዓመተ ምህረት የሚኒስትሮች ምክር ቤት ማሻሻያውን አጽድቋል። በጸደቀው ማሻሻያ እንግዲህ ታሪፉ በሚዘጋጅበት ጊዜ አንዱ ሁለት ጉዳዮች አሉ። ሴክተሩ ጤናማ የፋይናንስ ቁመና እንዲኖረው ተጨማሪ ኢንቨስትመንት ማድረግ የሚችል ሴክተር እንዲሆን ማስቻል ያስፈልጋል። በሁለተኛ ደረጃ ደግሞ የህብረተሰቡ ደግሞ የመክፈል አቅም ከግንዛቤ መወሰድ አለበት ማለት ነው። ስለዚህ እነዚህን ሁለቱን ጉዳዮች ታሳቢ ያደረገ የታሪፍ ማስተካከያ ተደርጓል ማለት ነው። በዚህም መሰረት ታሳቢ የተደረገው ቀደም ሲል እንደነገርኳችሁ ትልቅ ትርፍ ለማግኘት አይደለም። ትልቅ ትርፍ ተቋማቱ እንዲያገኙ ማግኘት፣ ትርፍ ማግኘት መጥፎ ሆኖ አይደለም፣ ግን የፐብሊክ ተቋማት ስለሆነ መንግስት በአብዛኛው ብዙውን ነገር ወደ ራሱ እየወሰደ ነገር ግን ወደ ህብረተሰብ መተላለፍ ያለበት ብቻ ኮስት ሪፍሌክቲቭ የወጣውን ወጪ መሸፈን የሚችል ቀጣይ ደግሞ ልማቱ የሚፈልገውን ኤነርጂ ኢንቨስት እያደረጉ ተቋማቱ መቀጠል አለባቸው። እነዚህ ምንድን ናቸው? ተጨማሪ የኃይል ማመንጫዎች ያስፈልጋሉ፣ የኃይል ማስተላለፊያዎች ያስፈልጋሉ። የኢትዮጵያ ህዝብ ኤሌክትሪክ የሚጠብቃል። አሁን 56% ላይ ነው ያለ ነው። ወደ 44% ህዝብ የኤሌክትሪክ ተደራሽነትን ይጠብቃል ማለት ነው። ለዚህ ሁሉ የተቋማቱ ጤናማ ሆኖ መቀጠልና ይህን በአግባቡ መፈጸም የኢትዮጵያን ኢኮኖሚ እድገት ለማስቀጠል ወሳኝነት ያለው ጉዳይ ነው ማለት ነው። በዚህ መሰረት በተለይም መክፈል የማይችለውን የህብረተሰብ ህብረተሰብ ክፍል አቅምን ታሳቢ ያደረገ የታሪፍ ማስተካከያ ነው የተደረገው። በዚህም መሰረት ቀደም ሲል የነበረው ታሪፍ እንደሚታወቀው የዶሜስቲክ ወይንም የቤት ደንበኞች ታሪፍ በተለያየ ብሎክ ነው የተቀምጠው ያለው። እስከ 50 ኪሎዋት፣ 100 ኪሎዋት፣ 200፣ 300 እና 400 500 በላይ በሚል የተቀመጠ ነው። አምስት መደቦች አሉ በአጠቃላይ እንደ ሀገር ያለን። አንደኛው የዶሜስቲክ ታሪፍ መደብ ነው። ሁለተኛ ደግሞ የንግድ ተቋማት ወይም ጀነራል ታሪፍ የምንለው የሚጠቀሙበት ነው። ዝቅተኛ እና ከፍተኛ ኢንዱስትሪዎች ደግሞ የራሳቸው የሆነ ታሪፍ አላቸው።
በአምስተኛ ስትሪት ላይት ወይም የመንገድ መብራት ታሪፍ አምስት መደቦች አሉ ማለት ነው። በቤት ታሪፍ ላይ በቤተሰብ ታሪፍ ላይ እስከ 50 ኪሎዋት ድረስ እስከ 50 ኪሎዋት ድረስ መክፈል የሚገባቸውን አትሊስት የወጣውን ዋጋ የሚከፍል ታሪፍ ለሱ ማስተካከያ፣ ያንን ማስተካከያ ሙሉ በሙሉ እንዲከፍሉ አይደለም የተደረገው። ለምሳሌ ኮስት ሪፍሌክቲቭ ታሪፉ የሚመጣውን ዋጋ እና አሁን ያለው ታሪፍ ልዩነቱን በተመለከተ በሁለቱ መካከል ያለውን ልዩነት ወደ 75% እንዲደጎሙ ተደርጓል ማለት ነው። እስከ 50 ኪሎዋት አወር ድረስ በወር ውስጥ 50 ኪሎዋት አወር ማለት ነው የሚጠቀሙት። እንግዲህ ኪሎዋት አወር ማለት ምን ማለት ነው? ለምሳሌ አንድ ቤተሰብ አራት አምፖሎች ቢኖሩት፣ አራት አምፖል ባለ 15 ዋት አምፖል ቢኖረው እነዛን አምፖሎች በቀን 4 ሰዓት ያህል ቢያበራ ከምሽቱ 12 ሰዓት እስከ 4 ሰዓት ቢያበራ 4 ሲባዛ በ15 60 ዋት አወር ነው የሚሆነው ማለት ነው። 60 ዋት አወር ነው የሚሆነው በወር ውስጥ። ያንን በ60 ዋት አወርን በ30 ማባዛት ነው ወደ 1.8 ኪሎ ዋት አወር ነው የሚሆነው። አራት አምፖል ለማብራት ለአንድ ወር 1.8 ኪሎ ዋት አወር ነው። እንግዲህ 50 ኪሎ ዋት አወር ማለት ከአምፖልም አልፎ ሌላ ተጨማሪ ነገርን እንዲጠቀሙ በተወሰነ ደረጃ የሚፈቅድላቸው የኤነርጂ መጠን ማለት ነው። እነሱ 75% የማስተካከያውን 75% ነው የሚከፍሉት። ማነው የተደጎመ ነው ወደ 25%ን ብቻ ነው የሚከፍሉት ማለት ነው ማስተካከያ። በተመሳሳይ ከ50 እስከ 100 ኪሎዋት አወር ፐርመንስ ወይም በወር የሚጠቀሙትም ወደ 40% ድጎማ አላቸው። ከመቶ ደግሞ እስከ 200% ያሉት ወደ 4% ድጎማ አላቸው። ስለዚህ ከ50 እስከ 200 ኪሎዋት የሚጠቀሙ ደንበኞች ወደ የተለያየ ምጣኔ ያለው ድጎማ መጠን አላቸው። ይሄም ደግሞ አብዛኛውን ወደ 73% ወይም 73% የሚሆኑ ደንበኞቻችንን የሚያጠቃልል ነው። ከ200 እስከ 300 ኪሎዋት ራሳቸውን ማስተካከያን ይከፍላሉ። ከዛ በላይ ያሉት ደግሞ እታች ያሉትን የሚደጉሙበት የጎንዮሽ የድጎማ ስርዓት ነው ተግባራዊ የተደረገው። ይህም ማስተካከያ ለምሳሌ አሁን የኮስት ሪፍሌክቲቭ ታሪፉ 6.01 ብር ነው የሚመጣው። 6.01 ብሩን አሁን ያለው ታሪፍ ስንት ነው? በሁለቱ መካከል በማስተካከያ የመጣውን ልዩነት በአንዴ አይደለም የሚከፍሉት፣ በአንዴ አይደለም። ይሄ የሚከፈለው በአራት ዓመት ጊዜ ውስጥ ነው፣ በቀጣይ አራት ዓመት ጊዜ ውስጥ። ለምሳሌ አሁን 2 ብር የሚከፍል ከሆነ ልዩነቱ 3 ወይ 4 ብር ከሆነ ይህን ልዩነት በአራት ዓመት ጊዜ ውስጥ ነው የሚከፍለው ማለት ነው። እንደዛ ነው የተሰራው። ይሄም ብቻ አይደለም፣ በየዓመቱ ራሱ በየኳርተሩ የሚጨምር ነው። ቀስ እያለ የመክፈል አቅማቸውን በአንዴ ጫና እንዳይፈጥር እየተደረገ እየተዘጋጀ ስለሆነ ወደ 16 ኢንስቶልመንት ይኖረዋል ማለት ነው። በአመት 4 ጊዜ እና በአራት ዓመት ተግባራዊ ይደረጋል። ይሄ ነው የተዘጋጀው። በዚህ መሰረት ትግበራው የጸደቀው ከመስከረም አንድ ጀምሮ ተግባራዊ እንዲደረግ ነው ማለት ነው። ምናልባት እንግዲህ ዋና ዋና ነጥቦቹ እነዚህ ናቸው። ጥያቄ፣ አስተያየት፣ ሀሳብ ካላችሁ ማብራሪያ የሚፈልጉ ነገሮች ካለ እድል ሰጣችኋለሁ፣ እነሱን እንድታነሱ እሱን ተነጋግረን እናጠቃላለን። እሺ፣ ሶስታችሁ።
አመሰግናለሁ። ደስ ይባላል። ፕሬዚደንት ስለዚህ መጀመሪያ ማንሳት የፈለኩት ጥያቄ በተለይ ከደንበኞች አገልግሎት አሰጣጥ ጋር በተደጋጋሚ የኃይል መቆራረጥ ችግር እንዳለ ይነሳል እና ብዙ አዲስ አበባ ላይም በተለያየ ጊዜ የምናየው በተለይ በበዓላት ወቅት እንዲሁም ደግሞ በጋራ መኖሪያ ቤቶች አካባቢ ነው። ይሄ ጭማሪ የተደረገው ይህንን ችግር በምን ያክል ወይ ደግሞ ችግሩ ተፈቶ ነው ወይ የሚል ነው። ሁለተኛው ደግሞ ከዚህ በፊት መንግስት የዜጎችን የኑሮ ውድነት ጫና ለመቀነስ በሚል ለምሳሌ የቤት ኪራይ ራሱ ተመን ወይ ደግሞ አከራዮች እንደፈለጉ እንዳይጨምሩ የሚያደርግ ህግ እስከ ማዘጋጀት ድረስ ደርሷል እና ይሄ የሆነ ባለበት ሁኔታ እንደገና ተመልሶ ደግሞ የኤሌክትሪክ የታሪፍ ማሻሻያ ማድረጉ እንዴት ነው እርስ በርሱ አብሮ መሄድ የሚችል ነገር ነው ወይ? ተጨማሪ ደግሞ በአንዳንድ ክልሎች ለረጅም ጊዜ አገልግሎት የሚቋረጥበት አካባቢ አለ። ለምሳሌ በቅርቡ የቤንሻንጉል ጉሙዝ ክልል ማንሳት እንችላለን። ዜጎች ረዥም ጊዜ መብራት አገልግሎት ማግኘት የማይችሉበት ሁኔታ አለና ይህንንስ በዘላቂነት ለመቅረብ ምን አይነት ስራዎች እየተሰሩ ነው? በመጨረሻ ደግሞ በተደጋጋሚ የምንሰማው ነገር አለ፣ የአቅርቦት ችግር የለም የዲስትሪቢሽን ችግር ነው የሚል ነገር አለና አቅርቦቱ ካለ ይህንን ተደራሽ ለማድረግ ምን አይነት ስራዎች ለመስራት ታቅዷል? በተለይ ከጭማሪው ጋር በተገናኘ ደግሞ ለምሳሌ የኃይል አቅርቦት ለጎረቤት ሀገራት እንሸጣለን እና ይሄ ደግሞ ከፍተኛ የሆነ የውጭ ምንዛሬ ግኝት እንደሚያመጣ በተደጋጋሚ በእናንተም ሪፖርት እየሰማ ነው እና ይሄ የሆነ ባለበት እንደገና ህብረተሰቡ ላይ ተጠቃሚ ላይ የአገልግሎት ክፍያ ጭማሪ ማድረግ እንዴት ይታያል? ከንሮ ተቆየ ነው ማለት ነው። ከዚህ ከታሪፍ ማሻሻያው ጋር ተያይዞ በግልጽ የጨመረው ልዩነቱ ምናልባት በደንብ በግልጽ ስላልተጠቀሰ ምን ያህል ብር ልዩነት ነው አሁን የተጨመረው? ስሌቱ ስንጠበቅ ሊዋፍ ነው በሚለው ነገር በግልጽ የሚል ነው። ሁለተኛው ጥያቄ ከዚህ ከሁለቱ ተቋማት ጋር ከኢትዮጵያ ኤሌክትሪክ ኃይል እና ከኢትዮጵያ ኤሌክትሪክ አገልግሎት ጋር ተያይዞ ባለፈው ፓርላማ ሁለቱ መለያየታቸው በራሱ ያመጣው ኪሳራ አለ የሚል ሪፖርት ሰምተን ነበረ። ይሄን ነገር ተቋማት ታይዋል ወደፊት ወደ አንድነት የሚመጣበት ይመጣለ ወይስ ተከትሎ ይቀጥላል የሚለው ነው። ሌላው የአዲስ አበባ የውሃ አቅርቦት እና የኤሌክትሪክ ኃይል ግንኙነት በአዲስ አበባ ብቻ ሳይሆን በክልሎችም ጭምር ውሃ በጠፋ ቁጥር የውሃ ኃይል ወይም ውሃ ልማት ኤሌክትሪክ አገልግሎት ያሳብባል፣ ኤሌክትሪክ አገልግሎት ደግሞ ምን ችግር አይደለም ይላል። በሁለቱ መካከል ያለው ልዩነት ምንድን ነው? ተቋማት እንዴት አይዋል የሚል ነው። እሺ፣ ማህበሩን ከአዲስ ሚዲያ ያው መጀመሪያ ማንሳት የሚፈልገው ምናልባት ታሪፍ ማሻሻያው ላይ ሲገለጽ የነበሩ አስፈላጊነቶቹ ላይ ነው ብዛት ትኩረት ሰጥቶ ሲገለጽ የነበረው እና ምናልባት የዚህ የታሪፍ ማሻሻያ አስፈላጊነት ብቻ ነው ወይ? በሌላ ወገኖች ምናልባት እንግዲህ የዚህ ጭማሪ መምጣት የሚያመጣው ጫናስ አይታችኋል? እሱ ያነሳው ነበር እና በተለይ አሁን የአከራይ ተከራይ ጋር በተገናኘ ብዙ ጊዜ ሲነሳ የነበረውም ደግሞ ይሄ የኑሮ ውድነቱን ከፍተኛ ሲያደርግ የነበረው የመብራት ጭማሪ መምጣት ነው። ተከራይና አከራይ በብዛት መጀመሪያ ጫና ውስጥ እያደረገ የነበረው እና ይህን ነገር ከግምት በደንብ በትኩረት ታይቷል? አሁንስ ያንን ነገር ወደዛው ለማምጣት ምንድን ነው ያለው ነገር እና የታሪፍ ማሻሻያ የተለያዩ ተቋማት ላይ ከቤት ከተለያዩ ጀምሮ እነዚህ ኢንዱስትሪዎች የተለያዩ ቦታዎች ተብሏል። የእነሱ የተቀመጠበት ስ ከምን አኳያ ነው? ቀድሞ ስልቶ የተቀመጠ ነገር አለው ወይስ ቅድም በተገለጸው መንገድ ብቻ ነው ሊሰራ የታሰበው የሚል ነው። ሌላው ምንድነው በተለይ ይሄ የመብራት አገልግሎት በተለይ በዓላት ሲመጡ ሰበብ እየተደረገ በብዛት ይቋረጣል፣ የተለያዩ ነገሮች አሉ። አሁን እናንተ በ2016 ከፈጸማችሁ ወይም ጥሩ አፈጻጸም ከተባሉት ውስጥ እነዚህን አገልግሎቶች ለማዘመን እና የተሻለ ለማድረግ ሰፊ ስራዎች ተገልጸዋል። ነገር ግን አሁንም በዓላትንና የተወሰኑ ወቅቶች እየተጠበቀ ሙሉ ለሙሉ የመቋረጥ ይደታል፣ አዲስ አበባ ብቻ ሳይሆን የክልል ከተሞችን ጨምሮ። እዚህ ጉዳይ ላይ ምን የታሰበ ነገር አለ ወይስ ዘላቂ መፍትሄዎችን ለማድረግ ችግሮቹንስ በምን መንገድ አያችሁት ነው?
ተቋሙ እንደዚህ አይነት ችግሮችን ሙሉ ለሙሉ ማድረግ ባይችል እንኳን ቅድም እንደተገለጸው ይህ እርምጃ ከብልሹ አሰራር ጋር በተገናኘ እርምጃ እየወሰድን ነው የሚል ነገር አለ። አሁንም እሱን ነገር በዘላቂነት ትኩረት ተሰጥቶታል። እርምጃ ከመውሰድ ባለፈ ማህበረሰብ ውስጥ ጋር ምን ያህል ነው የአገልግሎት አሰጣጥም አሁንም ማዘመን ከማለት በዘለለ በተግባር የምናየው የተለያዩ አገልግሎት አሁንም በሰልፍና በተለያየ ነገር እናያለን ማህበረሰብ ይህንን በዘላቂነት ከመፍታት አንጻር 2017 ያላቸው ነገር የተወሰኑ ቢሆኑ ግን ከ2016 አብረው ወደዛ የሚዘሉ ነገሮች የማይፈጠሩበት ሁኔታ እንዴት ይታያል የሚል ነው። አመሰግናለሁ። ይሄን ልመልስ እና ወደ ሌሎቹ ልሂድ ወይስ የብዙዎቻችሁ የእነሱ ጥያቄያቸው? እሺ፣ በዚህ መደዳ 1 2 3 4 5 እሺ፣ በቁጥራችሁ 3 ድምፅህን ትንሽ ከፍ ታደርጋለህ? እሺ። ምን አይነት ጉዳቶች? እሺ፣ 4 እሺ፣ ቀጥ 5 ትንሽ ግን 4 ሆኖ እሺ። እሺ፣ አመሰግናለሁ። አሁን የኃይል መቆራረጥ ችግር አለ እና የታሪፍ ጭማሪ የኃይል መቆራረጡን በምን ያህል ይፈታዋል ለተባለ እንዲታወቅ የምንፈልገው ይሄ ታሪፍ ኮስት ሪፍሌክቲቭ ታሪፍ ነው ብለናል። ይሄ ኮስት ሪፍሌክቲቭ ታሪፍ ነው ማለት
የወጣበትን ወጪ ሪከቨር ለማድረግ የሚደረግ ነው። ያ የቢዝነስ መርህ ነው። ለምሳሌ አንድ ኮሞዲቲ የሚያመርት ተቋም ቢኖር፣ አምራች ቢኖር ያንን ኮሞዲቲ ለማምረት ያወጣውን ወጪ መመለስ አለበት። የቢዝነስ መርህ እሱን ነው የሚለው። ያንን ወጪ መመለስ ካልቻለ ገበያ ውስጥ በሚቀጥለው ጊዜ አናገኘውም። ይሄ ነው። የኢነርጂም ኮሞዲቲ ነው። ኢነርጂ ለማምረት ወጪ ያስፈልጋል። ያለውን ለምሳሌ የውሃ ኃይልን ወደ ኢነርጂ ለመቀየር የሚወጣ ወጪ አለ። የሚያስፈልጉ መሰረተ ልማቶች አሉ። ንፋስን ወደ ኤሌክትሪክ ለመቀየር ተመሳሳይ ጂኦተር ማለት ነው። ይሄ ብቻ ደግሞ ማመንጨት ብቻ አለ። ኤሌክትሪኩ ከመነጨ በኋላ ደግሞ ያንን ኤሌክትሪክ ደንበኛው ወዳለበት ማጓጓዝ ያስፈልጋል። ለምሳሌ ከህዳሴ ወደ አዲስ አበባ ወይንም ደግሞ ከግቤ 3 ወደ አዲስ አበባ ወይንም ወደ አዋሳ ወይም ወደ መቀሌ ማጓጓዝ ያስፈልጋል። ይሄ ኤነርጂ ትራንስሚሽን ወይንም ኃይል ማስተላለፍ ብለን የምንጠራው ነው። እነዚህም ደግሞ መሰረተ ልማቶች ያስፈልጋሉ። ከደረሰም ደግሞ እስከኛ ቤት ድረስ የምናሰራጭባቸው የተለያዩ አይነት መሰረተ ልማቶች አሉ። የማሰራጫ መሰረተ ልማቶች እንግዲህ ኤነርጂ ኮስት ብለን ስንል በእነዚህ መሰረተ ልማቶች ላይ የወጣውን ኮስት ማለታችን ነው። አንድ ይሄ ነው። ይሄ ከኢንቨስትመንት ጋር የተገናኘ። ሌላው ደግሞ ያ የተዘረጋው መሰረተ ልማት ሁሌ በነበረበት አይሆንም። ጥገና ይፈልጋል። አቅም ማሳደግ ይፈልጋል። ከጊዜ ወደ ጊዜ የደንበኞች ፍላጎት ያድጋል። ቀደም ሲል አሁን ሁላችሁም እንደምታውቁት ከአስርት ዓመታት በፊት የኢትዮጵያ የፕሮዳክሽን የኤነርጂ ካፓሲቲ ማመንጨት የምንችለው 300 ሜጋዋት ብቻ ነበር። ያንን 300 ሜጋዋት የህዝቡን ፍላጎት ዝቅተኛ ነው፣ ያን ታሳቢ ያደረገ መሰረተ ልማት ነበር። አሁን ግን አሁን በአሁኑ ሰዓት ህዳሴ ሙሉ በሙሉ ሲጠናቀቅ ወደ 10,000 ሜጋዋት እንደርሳለን ማለት ነው። ፍላጎቱም ያን ያህል እየጨመረ ነው ማለት ነው። መሰረተ ልማቱም በዛን ያህል አቅሙ ማደግ ይኖርበታል። ሁለተኛ ከእርጅናም የተነሳ በተለያዩ ደግሞ በኦፕሬሽን ሂደት በሚከሰቱ የተለያዩ አይነት ጉዳቶች የተነሳ የሚከሰቱ ችግሮች አሉ። እነዛን መፍታት ያስፈልጋል ማለት ነው። ስለዚህ ለዚህ ምንድን ነው የምናደርገው? አሁን እኛ የአቅም የማስተላለፊያ መስመሮች ተጨማሪ መገንባት ያስፈልጋል። የማሰራጫ መስመሮችን መገንባት ያስፈልጋል። እንደገና ደግሞ ኤሌክትሪክ ያልደረሰባቸው አካባቢዎች ተደራሽ ማድረግም ያስፈልጋል ማለት ነው። የኃይል መቆራረጥ ችግርን የምንፈታበት ደግሞ ምንድን ነው? ለምሳሌ ከአዲስ አበባ ጀምሮ ኔትወርኩን እንደገና ነው እየገነባን ያለ ነው። ቀደም ሲል የነበረውን ያረጀውን የአቅም ውስንነት የነበረበትን መሰረተ ልማት እንደገና በሪሃብሊቴሽን እየገነባን ነው ያለ ነው። ሁላችሁም የምታዩት ማለት ነው በከተማ ውስጥ ያለ። ይሄ ባይን ኖሮ ኤነርጂ ለደንበኛ ማድረስ አይቻልም ነበር። አሁን በቂ ነው አይደለም፣ እየሰራ ነው ያለ ወደሚፈለገው ደረጃ እስኪደርስ ያለ። ይሄ ምንን ይጠይቃል? ተጨማሪ ኢንቨስትመንትን ይጠይቃል ማለት ነው። አዲስ አበባ ላይ አሁን በአራት ፌዝ ነው፣ በአራት ምዕራፍ ነው ከፋፍለን እየሰራ ያለ ነው። አንደኛ እና ሁለተኛ ምዕራፍ ተጠናቋል፣ በከፊል ማለት ነው። ወደ አገልግሎት ገብቷል። ሶስተኛ እና አራተኛ ምዕራፍ ደግሞ እየገነባን ነው ያለ ነው። እነዚህ ስራዎች የሚሰሩት ምንድን ነው? በኃይል መቆራረጥ ያሉ ችግሮችን ይፈታል። ተጨማሪ ደንበኞች ያላቸውን ኃይል ፍላጎት እንድንሰጣቸው እድል ይሰጠናል ማለት ነው። አሁን ቀደም ሲል መንደር የነበሩ ቦታዎች ህንፃ በህንፃ ሲሆኑ የነበረው ፍላጎት እና አሁን የሚኖረው ፍላጎት የተለያየ ነው። ለህንፃ የምናስገባው ብቻ ሳይሆን አፕስትሪም ላይ ያለውን ከማከፋፈያ ጣቢያ እስከዛ ድረስ ያለውን መሰረተ ልማት በሙሉ አቅም ማሳደግ ይጠይቃል ማለት ነው። ይሄ ሁሉ እየተሰራ ነው። ቀደም ሲል በነበረውም ብዙ የኃይል መቆራረጥን የቀነስንበት ሁኔታ አለ። በዚህም ታሪፍ ውስጥ ይሄን በምናደርግበት ጊዜ የኃይል መቆራረጥን እንቀንሳለን። ግን ነገውኑ የሚሆን ነው ብለን ደግሞ መውሰድ የለብን። ምክንያቱም ጊዜ ይፈልጋል። እኛ አሁን
ታሪፉን ራሱ ይህን ታሪፍ የምንሰበስብበት ማስተካከያውን በአራት ዓመት ጊዜ ውስጥ ነው። በየዓመቱ የተወሰነ ነገር ነው የምናገኘው፣ ግን በዛ ባገኘነው ገንዘብ ደግሞ በየዓመቱ የጥገና የአቅም ማሻሻያ ፕሮጀክቶችን እያቀድን እየሰራ ነው ያለ። በ2016 አሁን ወደ 3 ቢሊዮን ብር መድበን ስንሰራ ነበር፣ የሪሃብሊቴሽን ስራዎችን ማለት ነው በፕሮጀክቶች። አሁን 6ቱ ከተሞች 72ቱ ከተሞች እያለን የምናነሳቸው በሙሉ የአቅም የማሻሻል ስራ፣ ያ ለደንበኞች የኃይል አገልግሎ አስተማማኝነትን ያረጋግጣል ማለት ነው። እንደገና ደግሞ በመሰረተ ልማቱ ላይ የሚኖረው የኃይል ብክነት ከተባለው በላይ ከስታንዳርዱ ውጭ እንዳይወጣ በስታንዳርዱ እንዲሆን ይደረጋል። ተጨማሪ የኢኮኖሚ አውታሮችን ኢንጀክት ለማድረግ ከተማ እየተስፋፋ ነው የሚሄደው፣ አዳዲስ ኢንዱስትሪዎች እየመጡ ነው የሚሄዱት። እነሱን ለማስተናገድ እድል ይፈጠራል ማለት ነው የምንሰራው የሪሃብሊቴሽን ስራ። ስለዚህ ዳይሬክትሊ ፕሮፖርሽናል ናቸው ዊዝ ታይም ማለት ነው። ኢንቨስትመንት እና ሪላያቢሊቲ አብሮ የሚሄዱ ናቸው የሚለውን እንድታውቁት ነው። ያን ለዛም ነው ይሄ የተቋማቱ ፋይናንሻሊ ጤናማ ቁመና ይኖራቸው ማለት ምን ማለት ነው? ለፕሮጀክቶቻቸው በቂ ገንዘብ መመደብ እና መስራት መቻል አለባቸው። ወይንም ደግሞ ተበድሮም በአብዛኛው በብድር ነው አንድ ጊዜ ያ ገንዘብ ሁሉ መምጣት ስለሚችል ተበድሮ መስራት የሚችሉበት ቁመና ላይ መሆን አለባቸው። ባንከብል በባንክ አሴፕትድ የሆነ የፋይናንስ ቁመና ሊኖራቸው ይገባል ማለት ነው። እነዚህ ሁኔታዎች ያንን ያደርጋል። ነገር ግን ቅድም እንዳላችሁት ለምሳሌ ኑሮ ውድነት በጣም ትልቅ ነው። በትክክል ነው፣ በጣም ከፍተኛ የሆነ ኑሮ ውድነት አለ እና የተለያዩ ኢኒሽቲቮችን ተወስዶ ይሄንን ኮምፕሮማይዝ ለማድረግ የተሰሩ ስራዎች እንዳሉ ይታወቃል። ነገር ግን አሁን እኛ ያለው በጣም ውድ የሆነ የፍጆታ ክፍያ ደንበኞች ይክፈሉ ማለት አይደለም። ኮስት ሪፍሌክቲቭ የሆነ ወጪውን መሸፈን የሚችል ነው። ወጪውን መሸፈን ካልቻለ ምንድን ነው? ወጪውን መሸፈን ካልቻሉ እነዚህ ተቋማት ነገ አገልግሎት ውስጥ የሉም ማለት ነው። ወይንም በቂ አስተማማኝ አገልግሎት ለመስጠት አቅም የላቸውም ማለት ነው። ይሄ ማለት ምን ማለት ነው? ኢትዮጵያ የምታስበው የልማት እንቅስቃሴ ሁሉ ኢነርጂ ሴክተሩ ከደከመ ነገ ያ ልማት ሊሳካ አይችልም። ነገር ግን ሊሆን የሚችለው ምንድን ነው? ህብረተሰቡን የማይጎዳ ተወዳዳሪ የሆነው አሁን ለምሳሌ በተነጻጻሪነት ብናስብ ማለት ነው። አሁን እኛ የኤሌክትሪክ ታሪፋችንን ከአራት ዓመት በኋላ 6 ብር 1 ኪሎዋት አወር እናደርሳለን ብለን ስንል ዛሬ አጠገባችን ጎረቤት ያለችው ኬንያ 17 ብር ታስከፍላለች። እኛ ከአራት ዓመት በኋላ 6 ብር ነው የምንደርሰው። ኢትዮጵያ የተለየ ማርኬት ኖሯት ወይ ነው ይሄን ያደረገችው? እኛ የተለየ ማርኬት ሊኖረን አይችልም። ለምን መሰላችሁ የማይኖረን? መሰረተ ልማቶቹን ከአንድ ገበያ ከዓለም ገበያ ላይ ነው የምንገዛው። በኤሌክትሪክ መሰረተ ልማቶች የብረት ውጤቶች ናቸው፣ ስቲል፣ ኮፐር፣ አሉሚኒየም የመሳሰሉት ናቸው። እነዚህም በሙሉ ኢትዮጵያ በተለየ አታመርትም፣ የምትገዛው ከዓለም ማርኬት ነው። ልክ ጎረቤቶቻችን ከሚገዙበት እኛም እንገዛለን፣ ተመሳሳይ ዋጋ ማለት ነው፣ ተወዳድረን። ነገር ግን የእኛ ታሪፍ ዝቅ ሊል የቻለው ለምንድን ነው? መንግስት አብዛኛውን ሊመጣ የሚችለውን ትርፍ ለህብረተሰቡ ለኢኮኖሚው ስል ስለተው ነው። ኢኮኖሚውን በዛ ይሁን ማለት ደግሞ በነበረበት ከቀጠለ ደግሞ ሰርቪስ መስጠት ካልተቻለ ደግሞ ትክክለኛ ቢዝነስ አይደለም፣ ትክክለኛ ስራ አይደለም። ነገ እነዚህ ተቋማት አገልግሎት መስጠት አይችሉም ማለት ነው። የማወቅ ያስፈልግ ኢምፓክቱ ምንድን ነው? አሁን ይሄ ታሪፍ መምጣቱ ለምሳሌ 50 ኪሎዋት አወር ያሉ ደንበኞች ስንት ነው የሚከፍሉት ተብሎ ለታሰበ በምሳሌ ለማንሳት ማለት ለምሳሌ መስከረም ላይ አሁን እነሱ አሁን 7 ሳንቲም ነው እየከፈሉ ያሉ
መስከረም ላይ 35 ሳንቲም ነው የሚከፍሉት ፐር ኪሎዋት አወር ነው። ከአራት ዓመት በኋላ አንድ ብር ከ56 ላይ ነው የሚገባው። ኮስት ሪፍሌክቲቭ ግን 6 ብር እና ይሄ የተደረገው ለምንድን ነው? መክፈል በማይችለው የህብረተሰብ ክፍል በዜጎች ላይ ጫና እንዳያመጣ ነው። ይህንን አገናዝቦ ነው። ነገር ግን ምንም ነገር መነካት የለበትም፣ ታሪፉ መቀየር የለበትም ከተባለ ለምሳሌ የኑሮ ውድነት አለ ተብሎ አንድ ሰው ምግብ አይብላ ይባል፣ ምንድን ነው የሚሆነው? ሰውየውን አታገኙትም። ከተወሰነ ጊዜ በኋላ ሰውየው የለም፣ ይሞታል ማለት ነው። ለሱ እንደማለት ነው። የኢነርጂ ሴክተር ሰስቴን አድርጎ ቢዝነሱን ኢንቨስት እንዲቀጥል ኦፕሬሽኑን እያሻሻለ እንዲቀጥል ካስፈለገ ቢያንስ ማለት ነው ዘሚኒመም የሚደረገው ኮስት ሪፍሌክት ይታል ወጪው መሸፈን ታሪፍ መደረግ አለበት። ነገር ግን ሰው እንዳይበላ ኑሮ ስለተወደደ እንዳይበላ ሳይሆን ሰዎች ስራ ምርታማነት እንዲያድግ፣ ዜጎች ስራ እድል እንዲያገኙ፣ እንዲሰሩ ካለው ተግዳሮት ጋራ ኮምፒት ማድረግ የሚችለውን አቅም መፍጠር ነው የሚያስፈልገው እንጂ ከዚህ ይሄ ስለሆነ መነቃደቅ የለበትም የሚለው አያስኬድም ማለት ትክክለኛም ማለት በዛ ልክ ነው መታየት ያለበት። ይገባል። ኮምፒቲቲቭ ተቋም መሆን አለበት። የሚሸጠው ታሪፍ ከዓለም ጋር ተወዳዳሪ መሆን አለበት ነው መባል ያለበት። ምክንያቱም የተለየ ማርኬት ልንፈጥር አንችልም እኛ ከዓለም ውጭ። ይሄ የሆነ ደግሞ በሁሉም አካባቢ በሁሉም ዓለም ላይ የሆነ ነገር ነው የሚለውም እንደሚታሰብ ትላንት የነበረው የኦፕሬሽን ኮስት ዛሬ አሻራ ያ ተጨማሪ ገንዘብ ይፈልጋል። መሰረተ ግብዓት መግዛት ያስፈልጋል። የኦፕሬሽን ኮስት መክፈል ያስፈልጋል። ያንን ሰስቴን ለማድረግ እዛ እንዲወሰድ ነው። አንዳንድ ለረጅም ጊዜ የሚቋረጥባቸው አካባቢዎች አሉ ተብሎ ለተነሳው ይህን በሚዲያም ተናገረ። የኤሌክትሪክ አገልግሎቱን እያቋረጠ ያለው የኢትዮጵያ ኤሌክትሪክ ኃይል ወይንም ይዮ አይደለም። በዛ አካባቢ ባለው ለልማት ጠንቅ የሆኑ የህብረተሰቡ ተጠቃሚነት ምንም ደንታ የማይሰጣቸው ግለሰቦች በሚፈጥሩ ነው መሰረት ለማድረግ ፓወሮቹን ይቆርጣሉ። በመጋዝ ማለት ነው፣ በፓወር ሀብቱ። ይሄ ችግር ስላለ ነው። ይህንን ችግር ደግሞ ለመቅረፍ ምን እየተደረገ ያለው? የጸጥታ ኃይል በዛ አካባቢ ላይ ተሰማርቶ ሁኔታዎችን ለመቆጣጠር እና ህብረተሰቡም ደግሞ አገልግሎት እንዲያገኝ ጥረት እየተደረገ ያለው። የኃይል ምንጭ ችግር የለብንም፣ የአቅርቦት ችግር የለም። ዲስትሪቢሽን ወይ ስርጭት መሰረተ ልማት ነው ማለት ቅድም ነገር ያቸዋል። ማመንጨት አንድ ስራ ነው። ከመነጨ በኋላ ደግሞ ደንበኞች ወደሚገኙበት ማስተላለፍ፣ ትራንስፖርት ማድረግ፣ ማሰራጨት ያስፈልጋል። ሶ በማሰራጫ መስመሮች ላይ በዲስትሪቢሽን ከተሞች ውስጥ ያሉ ከተሞችን የሚመግቡ ማስተላለፍ መስመሮች ላይ ያሉ ችግሮች ናቸው። በዛ የሚከሰቱ ችግሮች ናቸው። ይሄን ደግሞ እንዴት መፍታት የሚቻለው? ኢንቨስት በማድረግ ይሄን መሰረተ ልማት ማስፋፋት፣ አቅሙን ማሳደግ፣ ማሻሻል ያስፈልጋል ማለት ነው። ለዛ ደግሞ ኮስት ያስፈልጋል፣ ገንዘብ ወጪ ያስፈልጋል። ይሄም ደግሞ ፕላን አለው፣ ታቅዶ በየአመቱ እየተሰራ ነው። ሁለቱ ተናቦ ከኃይል ማስተላለፊያ ከኃይል ማመንጫ እስከ ማስተላለፊያ ድረስ ያሉትን መሰረተ ልማቶች በተሳለጠ ሁኔታ ገንብቶ አገልግሎት መስጠት ጥረት እየተደረገ ነው ያለው። በኢፒ እና በኢዩ መካከል በቅንጅት መስራት ምናልባት እዚህ ላይ ተጨማሪ ግንዛቤ መፍጠር ካልሆነ በስተቀር በኢፒም በኢዩም ተቀናጅተን ነው እየሰራን ያለው። በተደጋጋሚ ይህን
በኢትዮጵያ ኤሌክትሪክ ኃይልም በኢትዮጵያ ኤሌክትሪክ አገልግሎትም እየተሰጠ ነው ያለው። ነገር ግን አንዳንድ ከግለሰቦች ጋር የሚነሱ ጉዳዮችን እንደ ተቋማት ጉዳይ አድርገን ባናነሳቸው ጥሩ ነው ብዬ አስባለሁ። ተቋማቱ ግን ተቀናጅተው ነው። ተቀናጅተን ባንሰራ ኖሮ አገልግሎት መስጠት እነሱ ኃይል ግልጽ የሆነ ስራ አላቸው። ኃይል ያመነጫሉ፣ ያስተላልፋሉ። ከዛም በኋላ ከእነሱ ኃይል ገዝተን እኛ በማሰራጫ መስመሮች ወደ ደንበኞች እንዳደርሳለን። በዛ መሰረት ኃይል የምንለዋወጥበት ስርዓት አለን። ኦፕሬሽን ስራን በጋራ የምንሰራበት ስርዓት አለን። አንዳንድ ደግሞ በሰራተኞች ላይ ያሉ አሁን እናንተ እንዳነሳችኋቸው ያሉት ችግሮች እሱን እያረሙ ማስተካከል፣ እየተከታተሉ ማስተካከል ነው የሚያስፈልግ። የውሃ ተቋማትና የኤሌክትሪክ አገልግሎት በተመሳሳይ ተቀናጅተው መስራት ይኖርባቸዋል። በዛም ለመስራት ጥረት እያደረግን ነው ያለነው። ነገር ግን አንዳንድ ጊዜ ኤሌክትሪክ ሲቋረጥ የውሃ ተቋማት አገልግሎት መስጠት የማይችሉበት ሁኔታ ሊፈጠር ይችላል። ግን ቅድሚያ ሰጥተን ደግሞ እነዛን መጠገንና ወደ ስራ የማስገባት የመስራት ስራዎችን ተቀናጅተን እየሰራ ነው ያለ ነው። እዚህ አዲስ አበባ በተመሳሳይ ሁኔታ በሌሎች ክልሎችም አሁን ያለው አደረጃጀት ደግሞ በምንመለከትበት ጊዜ ያልተማከለ አደረጃጀት ነው። በየክልሉ ይህንን ስራ የሚመራው አመራርና ሰራተኞች አሉ። እነዚህ ከክልል ካሉት ቢሮዎች እና ከሚመለከታቸው ኃላፊዎች ጋር በቅንጅት እንዲሰሩ እየተደረገ ነው ያለው። ምናልባት ይሄ አይነት እንደብታ የተነሳው ጥያቄው ውሃ ሳይኖር ኤሌክትሪክ ምክንያት ነው በሚል የተነሳ ሀሳብ ከሆነ ያንን ተከታትለን ያው እየፈጠንላቸው አገልግሎት እየተሰጠ ነው ያለው። በአከራይ እና በተከራይ ላይ የሚያመጣው ኤሌክትሪክ የሚያመጣው ጫና በጣም ትንሽ ነው። በጣም ትንሽ ነው። በጣም ትንሽ ነው። ያንን የሚያጣላቸውም አይደለም። ቅድም እንዳልኳችሁ ነው። ለምሳሌ 50 ኪሎ ዋት ምን ያህል እንደሚጨምር እና አጠቃላይ ኢምፓክቱ ምን ያህል ኢምፓክት ነው ያለው በዋጋ ንረቱ ላይ የሚለውንም ደግሞ በሚመለከተው ተቋም የእኛ ሰዎች ከሚኒስትሪ ኦፍ ኢኮኖሚክ ዲቨሎፕመንት እና ፕላኒንግ ጋር ሰርተዋል። ወደ 2% አካባቢ አጠቃላይ ከአራት ዓመት በኋላ የሚያመጣው ኢምፓክቱ ማለት ነው። ሶ ይሄ ለቤት የዋጋ ንረት ምንም ያን ያህል የጎላ ችግር የሚያመጣ የሚለውም ወሰድ ኮሮ የኤሌክትሪክ አገልግሎት በበዓላት ወቅት እንዳይጠፋ በተለየ ሁኔታ ነው ኦፕሬሽኑ የምንመራው። የጥገና ግብረ ኃይልን ተጨማሪ ተሽከርካሪ ግብአትን እያደረግን በበዓላት ወቅት ስራዎችን እንሰራለን። ነገር ግን በበዓላት ወቅት የኃይል ፍላጎት በከፍተኛ ሁኔታ ይጨምራል። በከፍተኛ ሁኔታ መጨመሩ ብቻ ሳይሆን ኮይንሲደንስ ሁሉም ሰው አንድ ላይ የሚጠቀምበት ሁኔታ ደግሞ ኮንሲደንሶች ይፈጠራሉ። ይሄ በሚሆንበት ጊዜ በመሰረተ ልማቱ ላይ የመሸከም አቅማቸው በላይ ስለሚሆን የኃይል ከአቅማቸው በላይ በሚሆንበት ጊዜ በዛ መሰረት አንዳንዴ የሚቋረጡበት ሁኔታ ችግር ሊኖር ይችላል። ይሄ እንዳይሆን ደንበኞችን የምንመክረው ምንድን ነው? የሚሰሩትን ስራዎች በተለያየ ጊዜ ቢሰሩ ለምሳሌ ከአራት ሰዓት በኋላ ምሽት ከአራት ሰዓት በኋላ ነፃ ነው። መስመሮች ልክ በቀን ላይ የነበረው ፍላጎት ይወርድና በጣም ዝቅተኛ ኃይል ነው የሚሸከሙ። በዛን ሰዓት ቢጠቀሙ ለደንበኞችን በጣም ጥሩ ነው። አንደኛ በፍጥነት ስራ መስራት ይችላሉ፣ በቂ ኃይል ስላለ ማለት ነው። ሁለተኛ የመቋረጥ እንትንም ይቀንሳል። በዛ መጠቀሙ
ጥሩ ነው። ለእኛም ደግሞ በኔትወርኩ ላይ ያለውን ጫና ይቀንሳል። ከዛም አልፎ ተርፎ አንዳንድ ደንበኞች ከበዓል ጋር ያልተገናኘ ስራ የሚሰሩ እንዳይጠቀሙ በዛን ጊዜ ለህብረተሰቡ እንዲታገሱ የምናደርግበት ሁኔታ አለ። በአጠቃላይ ግን በበዓል ወቅትም ቢሆን ልዩ ትኩረት ሰጥተን ዝግጅት ለማድረግ አስተማማኝ ኤሌክትሪክ ለመስጠት ጥረት እያደረግን ነው። ብልሹ አሰራርን በዘላቂነት ለመፍታት መፍትሄን እያበጀን ነው ያለ ነው። ለምሳሌ አሁን በ2017 በጀት ዓመት ከምንሰራቸው ስራዎች አንዱ መፍትሄ በቴክኖሎጂ የተደገፈ የሰልፍ ሰርቪስ ስርዓትን ተግባራዊ እናደርጋለን። ማለት ምንድናቸው የብልሹ አሰራር ምንጮች? ለምሳሌ ከአዲስ ኃይል ማገናኘት ከጥገና አገልግሎት ጋር የተገናኙት እንደሆነ በጥናታችን አረጋግጠናል። እነዚህ ስራዎች አሁን ሞባይል አፕ ዴቨሎፕ እያደረግን ነው። ደንበኞች ቀጥታ እንዲያቀርቡ ከሰው ጋር ንክኪ ሳያደርጉ ማለት ነው እንዲያቀርቡ፣ በዛ መሰረት ደግሞ እኛም ያን ተከታትለን የምንመልስበትን ስርዓት እያበጀን ነው ያለ ነው። 2017 ላይ እንጀምራለን ይህንን ማለት ነው። ይህን እያስተካከልን በደንብ ማቹር ወደ ደረጃ ላይ ለማድረስ እንሰራለን። ይሄም ሲሆን እንደነዚህ አይነት ችግሮች መፍትሄ ዘላቂ መፍትሄ እያገኙ ይሄዳሉ። ጥገና ላይም በተመሳሳይ ማለት ነው። ሌላው ማስተማር የሰራተኞችን አመለካከት ለመረዳት ለመለወጥ ጥረት ማድረግ ነው። እሱ አሁንም እየተደረገ ነው፣ ግን በቂ በሱ ብቻ በቂ አይደለም። የቴክኖሎጂ ሶሉሽንን መጠቀሙ ጥሩ ነው የሚል ነው። የጸጥታ ችግር ያለባቸው አካባቢዎች ላይ ያው የወደሙ መሰረተ ልማቶች አሉ፣ ትክክል ነው። እነሱን መልሰን እየገነባን ህብረተሰቡ ተጠቃሚ እንዲሆን ጥረት እያደረግን ያለ ነው። ቀደም ሲል ታውቃላችሁ ሰሜን በነበረው ኔትወርክ በሙሉ ኮላፕስ አድርጎ ነበረ። እሱን መልሰን ሪስቶር አድርገናል። አሁንም በምዕራብ ኢትዮጵያ አካባቢ ያሉትን አካባቢዎች መልሰን እየገነባ ያለ ነው። ኦልሞስት ወደ መጨረስ አካባቢ ደርሰናል። 80% አካባቢ ደርሷል ማለት ነው። ያለው አፈጣጠር ኃይል የተቋረጠባቸው ለዛም ገንዘብ ያው ይወጣል። እናንተም እንዳላችሁ ግን እንግዲህ ይህንን ሁሉም የራሱ ንብረት መሰረተ ልማት መሆኑ አውቀው ሲንከባከበው እንደነዚህ አይነት ጉዳቶች እና ወጪዎች ይቀንሳሉ። ሌላው የ72 ከተሞች መልሶ ግንባታ እና የአቅም ማሻሻይ በጀት ምን ያህል ነው የሚል ነው። ይሄ ከኢትዮጵያ ኤሌክትሪክ አገልግሎት ጋር ኃይል ጋር በቅንጅት ነው የምንሰራው። እነሱ አፕስትሪም ኔትወርኩን ከላይ ያለውን የማስተላለፊያ የአቅም ውስንነት ያለባቸውን የማከፋፈያ ጣቢያዎችን ይገነባሉ። እኛ ደግሞ በከተሞች ውስጥ ያለውን መሰረተ ልማት ነው የምንገነባው። በአጠቃላይ ለሁለቱ ፕሮጀክቶች ለሁለቱ ተቋማት የተመደበው በጀት ወደ 545 ሚሊዮን የአሜሪካ ዶላር እና ብዙ አካባቢዎችን የሚያዳርስ ነው የሚሆነው። ስንሰራም ልክ ከአዲስ አበባ ተነስተን ወደ ክልል ከተሞች፣ ወደ ዞን ከተሞች እና ትልቅ የኢኮኖሚ ኮሪደር ያለባቸው አካባቢዎችን ነው እየገነባን ለእነሱ ቅድሚያ እየሰጠን እየሄድን ያለ ነው። ሌሎችም ደግሞ ደረጃ በደረጃ ያው ገንዘብ እየተመደበ አቅም እየተፈጠረ የሚሄድ ይሆናል ማለት ነው። በሕዝብና በንብረት ላይ የሚደርሱ ጉዳቶች በሁለት መልኩ ሊሆን ይችላል። አንደኛ ሰዎች ራሳቸው ተገቢውን ጥንቃቄ ባለማድረግ የኤሌክትሪክ መሰረተ ልማት ላይ የሚመጡበት ሁኔታ አለ፣ ሳያውቁ ማለት ነው። አንዳንድ ጊዜ ደግሞ ለስርቆትም መጥተው በኤሌክትሪክ የሚጎዱበት ሁኔታ አለ፣ ይሄም አጋጥሞናል። ሌላና ዋነኛው ከመሰረተ ልማቱ እርጅና ጋር የተገናኘ ከእኛም ደግሞ የስራ ጥራት ችግር ጋር የተገናኘ ሊከሰት ይችላል። በእነዚህ ጉዳዮች ላይ ትኩረት አድርገን የሰራን ነው። አንደኛ የመሰረተ ልማት እና የመሳሰሉትን አሁን በሪሃብሊቴሽን በመልሶ ግንባታ በማስተካከያ የምንሰራቸው ስራዎች ነው ያለው።
ሌላ ደግሞ ሴፍ በሆነ ሁኔታ ህብረተሰቡን ላይ አደጋ በማይደርስበት ሁኔታ ጥራታቸውን ጠብቆ እንዲሰሩ እየተደረገ ነው። ከዚህ ውጭ ከህብረተሰቡ ጋር በተገናኙት የግንዛቤ መፍጠሪያ ፕሮግራሞችን እያዘጋጀን በዛ መሰረት በሚዲያም ይህን እያደረግን ነው። ግን አጠናክረን አብዝተን እየጣስበን ይህን መስራት እንዳለብን ያስፈልጋል ማለት ነው። የኢፒ እና የኢዩ ደምን ያህል ነው የምት ጥያቄን ተነስተው ባለፈው ጊዜ ያው ይህን አቅርበናል ሆ ላይ ኦልሞስት የኢፒ ዳ ወደ 50% ኦፍ አሴቱ እዳ ውስጥ ወደ 300 ምናምን ቢሊዮን ነው። ይሄ እንግዲህ ከሪፎርሙ በፊት አሁን እየተሰሩ ያሉት ማስተካከያዎች አሁን በሆም ግሮን ኢኮኖሚ ሪፎርም ውስጥ ታይተው ተቋማቱ ጤናማነታቸው ጠብቆ እንዲሄዱ ነው እየተሰራ ያለው። አሁን የምናየው ማስተካከያ ማለት ያንን ጤንነት ለማምጣት ነው። ይህ ብድር ግን ቀደም ሲል ጀምሮ ሲጠራቀም ስለነበር እና በዛ ላይ ምንም እርምጃ ባለመወሰዱ ይሄ ችግር አሁን ላለው አመራር ፈተና ሆኗል ማለት ነው። እነዚህን ችግሮች ነው መፍትሄ ለመስጠት ጥረት እየተደረገ ያለው። አንድ ይሄ ነው። በኢዩ በኩል ደግሞ ያለው ቻሌንጅ ምንድን ነው? ከኢዳም ውጭ ያሉት መሰረተ ልማቶች አሁን ያለውን የኢኮኖሚ እድገት በሚመጥን ልክ መገንባት አለባት። ብዙ ያልተገነባ ሰፊ ኢንቨስትመንት የሚጠይቁ ስራዎች አሉ ማለት ነው። ያረጁ መሰረተ ልማቶች አቅም ውስንነት ያለባቸው በከፍተኛ ሁኔታ መገንባት ያስፈልጋል። መሰረተ ልማቱን ደግሞ ወደ ሌሎች አካባቢዎች ተደራሽ የማድረግ የማስፋፋት ስራዎች ያስፈልጋሉ እና በዚህ በእነዚህ ሁለት ፓራዶክስ ውስጥ ነው የሁለቱ ተቋማት ቻሌንጅ ያለው። ይህንንም ነው በሪፎርሙ በጊዜ ሂደት ለመፍታት ስትራቴጂ ተቀምጦለት እየተሰራ ያለው ማለት ነው። እና የተነሱ ጥያቄዎች እነዚህ ናቸው። አመሰግናለሁ። ያልተነሳለ ማለት በስራኛ ቋንቋ የተነሳዋል ተማሪው ምን ያህል ነው? እሱን ዝርዝሩን እንሰጣቸዋለን። ያንን ሁሉ እዚህ ጋር መናገር በጣም ያስቸግራል፣ ግን ምሳሌ አንስቼ ነግራቸዋለሁ። ዝርዝሩን ግን ዌብሳይታችንም ላይ እንለቃለን ለእናንተ እንሰጣቸዋለን። እሺ፣ በጣም እናመሰግናለን። ምንና ክቡር አቶ ሽፈራውንም እናንተንም እጅግ በጣም እናመሰግናለን። ዝርዝሩን ዲቴሉ ይሰጣቸዋል፣ ችግር የለውም።